ያክላለህ? ገንዘብ የለኝም ያው እንደነገርኩት እኮ ትምርቴን እየጨረስኩት ዘንድሮ ስለሆነ ገንዘብ ገና አንተ ተጫዋች ነህ መሰለኝ። ተጫዋች ነገር ነህ አንተ። በጣም ነው የተጫወትከው እኮ። ባንክም ብር የለህም? የለኝም ለጊዜው የለኝም። አረ ሳይኖር አትሳቅ። አምርም እንዴት እንዳስጠላኸኝ አሁን ባንድ ጊዜ ማን በነገረኝ። ኮሰኮስከኝ። ሙት የሆነ ስቅጥጥ የሚል ነገር የለም። ሰቀጠጥከኝ። ነገ ከነገ ወዲያ ገንዘብ ይገኝ የለም እንዴ? ሌባ አይደለም እኮ ፋዘር። እኔ እኮ አሁን የመጣሁበት እኮ ክሊፕ ላይ እንደያየው ነው እንዴ? ወይስ በቀላይ ነው? ይገርማ። ገደል ፒኖ ተራሽ ሚለው ዘፈን ክሊፕ ላይ ማንዲ ባካል እንደያየው ነው። ወራኛች ነው ነው እንዴ? ስለዚህ ምን ማለት ነው? ማክሊት ፎቶ ነው? አይ በጣም ቸኩላ። በጣም እግዚአብሔር ያክብርልኝ። እኔ ሞታችኋለሁ በእውነት። እኔ ያዘው በእውነት አትቸገሩ። ወንድ ልጅ ግን እንደ ሴት ተወጣጥሮ ሴት ጥቦ ላይ ብቆም ደስ ይለኝ። ዱቄታ አለስ ሌላ ካልሆነ ማለት ነው። ሌላ ከሆነ ነው ችግር የለብኝም። ያው ይኖ የገዛ ነገሩ ነው ይመቻመጆ። ወንድ ልጅ ሆኖ ግን እስኪኒ ጂንስ አርጎ እንዲ ፉን ፉን የሚል ውይ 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 ነርቬ ነው የሚነካው። አጋጥሞኛ ከምባበሻ የኔም ጓደኛ አይደለም ዘመድ ሊኖረኛ አይችልም እንደዛ አይነት እከደዋለሁ። እመቤቴን ከደዋለሁ። የዱቄታ መስመይት ነው አልሰማ። ቻው ፋዘር መጣ። ቻው እሺ አጅሬው እዚ ምንድነው ምስረው? አንተን ፍለጋ እንዳትዛ ምንድነው ምስ ገባን ጋር ነው የምትሳሳቀው? ማን ነው? ማንም አይደለም። የክላስ ልጅ አሰመንት ምናምን ተብሎ ስለሱ አሰመንት አንተ እየሰራ ከተማሪ ጋር ተደዋውለ እየሰራ ለምን ጄግ ምናምን ሰይድ ምን አንተ
ንገረኝ ባከ ይገርማል እኮ እኔና እናቴ ምን ተዝጩ ለፋዘራው እንደዛ ነበር ምሉ ባንተ ድመያ ንገርማልና ምንድነው ንገረኝ ለኔ ንገረሽ ግሬልም ንገረኝ ምንድነው ዲቺ ሙድ በቃ ተነቅታለቻ የሆነሽ ልጅ ናባክ እኛ ትምሩ ምናምን ነው ዝም ይያዋሩን እንደዛች ይክ ምናምን ፍ ይፈልክ ነው እንዴ ስማ ምሮው ግን ምሰረው እንዴ ምሮው ለም ፈታ ብለ የሆነ ፎርና ሳየ ነው እኮ የሆነ አንተ ቀጥን ሳጠርግ እራሽ ያው ሰርጀሪ ሰራው ዶክተር ነኝ መቀስ ረስቼ ነበር ታመችቷል ወይስ ላውጣው አትደንግጥ አትደንግጥ ትንሿን ነው የረሳሁት ላውጣው ላውጣው እሺ ጧትና በቃ እዚ ቢሮ ያስጨነቁኝ ስለሆነ ነው እሺ የቢሮ ንብረት ስለሆነ ይቅርታ እንድንጋባ ፈልጋለሁ የምሬን እኮ ነው ዴ ምን አይነት ጥያቄ ነው አንቺ እንድንጋባ ፈልጊ አረ ምን በወጣኝ ማለት ደሃ ምን አልሽ የደሃ ልጅ አረ እንደዛ ይባላል አክበና ስትወኝ ብርኩ ነገ ከነጎዲያ ሰርቼ የማገኘው ነገር ነው እስከዚያው ካልተጠንደፍኩ ታገኘኛለች ታዲያ ስራዬ ብርሽ ብር ያለው ሰው ያሳደርሽ ቆየው ስለዚህ ሁለታችንም አንደና እኔ የብር አንቺ ደግሞ ጭንቅላ አድሃ ነሽ ሄሎ ወይዬኔ ፍቅር የታባሽ ነው ያለሽው አንቺ እንዲ ምን አስቆጣህ ጓደኛዬ ቤት ነኝ ይያርል እንዲነገርኩ አረ ባክሽ አንቺ ይብልጥ እኔ ጅል እኔ ያለው ታውን የጓደኛሽ ቤት አይደለ አንቺ የታባሽ ነው ያለሽው ታዲያ ጓደኛዬ ቤት ምን ልሰራ ነው ይድከው ሆምወርክ ልሰራ የምን ሆምወርክ ነው የዛሬ 3 አመት እኮ ነው ትምህርት የጨረስነው ወይኔ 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 ምንድነው የሚያከለው በስመ አብ ሸራሪቱ ለዚህ ነው የታለ አቺ ትልቅ ነው አቲ ምን አኔ እኮ ትንሽ መስሎኝ ወንድ አይደለም እንዴ ንገዳለው እንጂ ወንድ አይደለም እኩልነት እዚህ ላይ ሰራ አንቺ ሴት አይደለሽ ንግድ ይሄ ረዛ ያንጠለጠልከው ለጌት ነው ነይውሰጁ ነይውሰጁ ንገልልሽ ከሆነ ነይውሰጁ ምን ትላለህ በሱ ነው መገዩ ማለት ነበር አንቺ አማ ተስፈፍሪ ወር እንዴ ይመጣል አቤት ምን አባቱ ነው ያ እኔ አለ መጣ እኔ አለ መጣ እኔ አለ እኔ እዚህ ቤት መታረጊውን አርቂ እኔ ራስሽ ጉድ ሂድ ሴታ ሴት አንቺ ወን እኔ ንግሪሻሉ ከሱ ቀድሚ አንቺን ነው መገልሽ እኔ ላይ ከምትፎክር እሱን አገልም ነበር እሱን እንደውም ከመግደል አንቺ መግደል ይሻላል ዛሬ ማት ሳይገባኝ ከዚህ ክላስ አልወጣ ሁሌ ሳይገባኝ እየወጣውማ ከባድ ነው ዛሬ ግድ እሺ ተማሪዎች ይሄ ለሰን ከበድ ሊል ስለሚችል ባካችሁን ተኮር ብላችሁ ተከታተሉ ሁለት ሲደመር ሁለት ስንት ነው ሁለት ጣት ቢኖርኝ ሁለት ጣት ጨምር ትሽ እይ ሰውዬ ደም እኔ አልፎልኝ ዛሬ አተኩሬ ማራለው ብል እንደዚህ ሙድ ይዝብኛል ሁለት ሲደመር ሁለት ይላል ግን እኮ ሁለት በእናት ሁለት ሁለት ዳይኖሰሮች ቢኖር አተ ዳይኖሰሮች ግን ይጣፉ በእናት አረ አረ ዳይኖሰሮች ቢኖር እኮ ስንት ነው እሬ ያይ ቀድሙ ልጅ ደሙ እንዴት ነው የሚበለው እሬ በስማ እራ አጎራረስ እሬ በለው እዴ ለዛ የኤክስ ቫሊ ስንት ይሆናል ማለት ነው ሚኪ በህልም ነው በለ በህልም ነው በለ አረ ቼክ ላርግ እንዴ ከታይ ከዚህ ካልኩሌሽን በኋላ ደሞ ወደ ግራፉን ገባ አረ ጉድ ጭራሽ ባሰበት ያስ ችግር አለን ደና ነህ አዎ ደና ነኝ ስታ ደና ነኝ ቅርጽ ጓደኛዬ ላስታውቅሽ ሃይ ሰላም ሜላት እባላለሁ ስምሽን አልጠይቁሽም anyways ሊና እንደነሽ by the way 12 አመት አብረን ያደግነው እና she is my best friend best friend ከኔ ሌላ best friend ይላት okay ወደፊትም ወደ ኋላም አይኖራት ከኔ ሌላ best friend የሚባል ነገር ይላት ቆይ አንቺ ምን አንቺ ምናምን ታለሽ የምሬ ነው የለሽም ድሮስ እንዴ አንቺ ደናናት ላይ ነገር እህቱ አረጋኝ እህልም እናካመሰልህን እንዴው በከጨረሰች እንጂ አክ እንዴ ነው ከ እራትክን በላክ ትለኛል አሁን ከ እኔም ደግሞ ፋሽን መሰለኝ አይ
ከታላልኩኝ የምሳማ ያቀርቡ መሰለኝ መቼ መተህ ነው ከ አለች መቼ መተህ ነው እስከለኝ አሁን ነው ከ አንተ ጭራሽ ወድብሶሃል አዎ አሁን ተኛለህ እንዴ ታነጠፍሽልኝ ተኛለሁ ከ አልኳት እንዴ ወሎቋ ስለቤ ቢይ ሰማን በቃ እስቲ ስለኔና ስለችኳ ምከረነ አታቀይ ለብዙ ነገር እስቲ ምከረን ስንተኛው ስቴጅ ላይ ነው ያላችሁት ማን ሙድ ያስክ ነው የምን ስቴጅ ነው እኔ ምንም ስለምንም ስቴጅ አላውቅም ማል ማን በሪሌሽንሺፕ ውስጥ አራት ስቴጆች አሉ አንደኛው ስቴጅ ሃኒሙን ይባላል ወይ የኔ ማረኔ ላስብልሽ እኔ ልቆዳልሽ እኔ ልምልሽ ሁለተኛው ደግሞ የት ነህ ስትገባ ደውልልኝ ስቴጅ ነው ሶስተኛው ደግሞ ሳትነግረኝ ለምን ሄድክ ስቴጅ ነው አራተኛው ደግሞ በቃኝ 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 የትኛው ስቴጅ ላይ ናት አረኔ እና ሰው ልቀን ነው ምን ደዋወለው እኔ ስቴጁን አላውቅም በቃ ዋንተ ገና ነህ ዝም ብለህ ሁለተኛው ስቴጅ ስትደርስ ደውልልኝ አሁን አንደኛው ላይ ናት አይ ሁለተኛው ስቴጅ ላይ ምን ደርሰ አይመስለኝም በጣም ሁሉ ግዜ በቃ ደስተኛ ነው ታረጋኝ አትለወጥም ትቀየርም እኛም ብለን ነበር እንኳን እነሱ በጋና ክረምት ምቀያየራ እና ትቀየራለሽ ነው ያርከኛለሁ ክት የዛ እግር ኳስ ቡድን ደጋፊ ራስ ኳንቲ ተሻለ ጨጓራ ይኖራል ታረጋው ማታረጋው ማን እኛም እንደዛ ብለን ነበር ይገባ ነው አንድ ነገር ልምካረ አምለት አምለት ዛሬ ሰላም የት ነህ ነኛው አድሬስ ብራውን አግቻታለሁ በአምስት ሰዓት ውስጥ 100,000 ብር ይዘሽ ካልመጣሽ ህይወቷን ነው ማስጠፋው ያው ለኔ ወንድም አይነህን ከሷ እንዳትነቀል እያያት ነው ምን አው እያያት ነው ሻርፑስ ያረኩልሽ ምን ይሄ እንዴት ፈታሽ ገመዱ ይሄ በደንብ አላሰርከውም እና ሄሎ ሄሎ አንቺ በእናትሽ ምንድነው ይሄንን ምስኪን ሰው ይምንድ በሰላም ከቤት ይወጣን ዘመን አርግ ነው ብራድን ቻለ ከኪስ ውስጥ እጋብሽሻለሁ የት ነው